የመጀመሪያው ጉዳያችን ባሳለፍነው ሳምንት ይፋ የተደረገውን የኢትዮጵያን የገንዘብ ኖቶች ለውጥን የሚመለከት ነው። እንደሚታወሰው አገራችን በነባሮቹ ባለ 10፣ ባለ 50 እና ባለ 100 ብር ኖቶች ላይ ለውጦችን ያደረገች ሲሆን ባለ 200 ብር አዲስ የገንዘብ ኖትም ይፋ ማድረጓን ያሳወቀችው ባሳለፍነው ሳምንት መጀመሪያ ላይ ነበር። ይህም መንግስት አገሪቱ ላይ ደርሷል ካለው ኢኮኖሚያዊ ስብራት ለማገገም እንዲሁም የዋጋ ግሽበት መጠኑንና ሙስናን ለመቀነስ ለመከላከል ብሎም በህገወጥ መንገድ ተሰራጭቷል የተባለ ጥሬ ገንዘብ ለመቆጣጠር ያግዛል መባሉ ተገልጿል። በአጠቃላይ ከ3.7 ቢሊዮን ብር ወጪ ታትሞ ወደ ሀገር የገባው አዲሱ የገንዘብ ኖት ይኖረዋል ከተባለው ጥቅሜታዎች ባሻገር ታዲያ ይህ መሆኑ የብርን መግዛት አቅም ያዳክማል፣ የገንዘብ መለወጫ ጊዜው ካጠረ የንግድ እንቅስቃሴው ላይ ጫና ይፈጥራል፣ እንዲሁም የኑሮ ንረትን ሊያስከትል ይችላል የሚል መከራከሪያዎችንም እያስተናገደ ይገኛል። እኛም ከዚሁ ጋር በተያያዘ የገንዘብ ኖት መቀየሩ ለሀገሪቷ በኢኮኖሚ ፖለቲካዊና ማህበራዊ ፋይዳውና የስርጭት ሂደቱን የተመለከተ ብሎም የብር ኖቶች መቀየሩን ተከትሎ ሊከሰቱ የሚችሉ ህገወጥ የገንዘብ ዝውውሮችን ለመቆጣጠር ሊሰሩ የሚገባቸውን ስራዎች በሚመለከት አንድ ባለሙያ አነጋግረናል። ባለሙያው በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት አቶ ደረጀ ዮሐንስ ናቸው። ያነጋገረቻቸው ደግሞ ሪፖርተራችን ትዕግስት ብርሃኔ ናት። ወደ ጥንቅሩ እናምራ። ታሪክ እንደሚናገረው ኢትዮጵያ በአጼ ኃይለ ሥላሴ ዘመነ መንግስት አንስቶ የመንግስት ስልጣን በተቀያየረ ቁጥር የብር ኖቶቿን ስትቀያየር ኖራለች። በዚህም በ45 ዓመት የንግስና ዘመናቸው ለአራት ጊዜያት ያህል የብር ኖትን ከቀያየሩት ከንጉሰ ነገስት አጼ ኃይለ ሥላሴ ቀጥሎ በደርግ፣ በኢህአዴግና አሁን ስልጣን ላይ ባለው የብልጽግና ፓርቲ በእያንዳንዳቸው የስልጣን ዘመን የብር ኖቶች ተቀያይረዋል። ባሳለፍነው ሳምንት መጀመሪያ ላይ የ10፣ የ50ና የ100 እንዲሁም የ200 አዲስ የብር ኖቶችን ሙሉ ለሙሉ በመተካት አዲስ የገንዘብ ኖቶች ይፋ መደረጋቸውም የሚታወስ ነው። መንግስት በህገወጥ መንገድ የሸሸና የተሰራጨ ብርን ለመመለስና በአገሪቷ የተከሰተውን ኢኮኖሚያዊ ግሽበት ለመቆጣጠር እንዲሁም ሙሰኞችን ለመከላከል የገንዘብ ኖቶችን መቀየር አስፈላጊ ሆኖ ማግኘቱን መግለጹም ይታወሳል። ለዚህም ከ3.7 ቢሊዮን ብር በላይ በማውጣት በገበያ ላይ ያሉትን የገንዘብ ኖቶች ሙሉ ለሙሉ የመቀየር ስራ እየተሰራ ይገኛል። የገንዘብ ኖት ለውጡን አስመልክቶ ጠቅላይ ሚኒስትር አብይ አህመድ እንደተናገሩት አላግባብ ታትሞ በሀገሪቱ የተሰራጨ ገንዘብ ለኢኮኖሚ ግሽበቱ ዋነኛ መንስኤ መሆኑን አንስተው ነበር። ከዚሁ ጋር በተያያዘ በሀገሪቱ እየተፈጠረ ነው የተባለውን ህገወጥ የገንዘብ ዝውውር ወደ ፋይናንስ ስርዓቱ ለማስገባትና በብዛት የተከማቸ ጥሬ ገንዘብን ከስራ ውጪ ለማድረግ እንዲሁም የባንኮችን ጥሬ ገንዘብ እጥረት ለመቀነስና ለመቆጣጠር ያስችላል የተባለው የብር ኖት ለውጥ በቀጣይ 3 ወራት ሙሉ ለሙሉ እንደሚተካ ብሔራዊ ባንክ አስታውቋል። ይህ የብር ኖቶች ለውጥ ታዲያ አገሪቷን ከደረሰባት የኢኮኖሚ ውድቀት ሊታደጋት እንደሚችል ብንነገርም አሉታዊ ጎኖች ሊኖሩት እንደሚችሉም ነው ምሁራን ሀሳባቸውን የሚሰጡት። እኛም የብር መቀየሩ በሀገሪቱ የሚኖረውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፋይዳ በማንሳት ጥያቄ ያነሳንላቸው የአዲስ አበባ ዩኒቨርሲቲ ኢኮኖሚክስ መምህሩ አቶ ደረጀ ዮሐንስ ብር መቀየሩ ይዞት የሚመጣው አሉታዊና አወንታዊ አስተዋጽኦ እንደሚኖረው ያስረዳሉ። ናሽናል ባንክ ብር ራሱ ፕሪንት ካረገው በላይ ኢንፎርማሊ የገባ ፎርጅድ ብር ካለ የሚታተም ብር ካለ ኦር ደግሞ ሆርድ የሚደረግ ካለ በተለያዩ ምክንያት ለምሳሌ በሙስና የተዘረፈ ብር ካለ ወደ ናሽናል ባንክ ኦር ባንክ ከመውሰድ በየት ነው የሚያስቀምጡት? በጣም ብዙ ብር ሊሆን ይችላል። እነዚህ ብሮች ኢኮኖሚ ውስጥ ገንዘብ ሰርኩሌት ማድረግ እያለበት የሚቀመጥ ከሆነ ፋንክሽናል አይደለም ማለት ነው። ሾርቴጅ ይፈጥራል መኒ። ስለዚህ ባንክ እንደ ልቡ ለኢንቨስተሮች ማበደር አይችልም፣ ኢኮኖሚ ውስጥ መንቀሳቀስ አይችልም። ሾርቴጅ ፈጥሮ ወደ ፕራይስ ኢምፕሊኬሽን አለው ማለት ነው። እንደገና ኦቨር የሆነ ብር ደግሞ ፕሪንት ተደርጎ የሚገባ ከሆነና ከውጭም ሊገባ ይችላል፣ አገር ውስጥ ፕሪንት ሊደረግ ይችላል፣ ፎርጅድ ብሮች ሊኖሩ ይችላሉ፣ ኤክሰስ ይፈጥራሉ። እነሱ ደግሞ ኤክሰሶቹ ደግሞ ምን ያመጣሉ? ኢንፍሌሽነሪ የሆነ አማውንት ያመጣሉ። ኢንፍሌሽነሪ ደግሞ ላይፋችን ላይ ብዙ ዲስቶርሽን ይፈጥራል። በግለሰቦች ላይ ላይፋቸው ላይ ኢምፓክት አለው። ኢንፍሌሽነሪ ከሆነ መኖር አንችልም፣ አቅማችን ላይ ኢምፓክት አለው። ኢኮኖሚ ላይ ኢንቨስትመንትን ይጎዳል። ምክንያቱም ፕራይስ ከጨመረ ኢንቨስትመንት አያዋጣም። ኢንቨስትመንት ካላዋጣ ጆብ ኦፖርቹኒቲ ይቀንሳል። እሱ የሚቀንስ ከሆነ ኢንካም ይቀንሳል፣ ኢኮኖሚ ላይ አደጋ አለው ማለት ነው በዚህ ምክንያት። ስለዚህ ይሄ ኢኮኖሚ ጉዳቱ ነው። እንግዲህ ይሄ እነዚህን መቀነስ ብርን አሁን ከረንሲውን መቀየር እነዚህን ሁሉ ችግሮች አብሮ ሊቀርፍ ይችላል ማለት ነው። ዶላርም ቢሆን ከናሽናል ባንክ ሲስተማቲካሊ ይወጣና ወደ ብላክ ማርኬቱ ሊገባ ይችላል። ሁለት ባንክ ነው ያለው ማለት ነው ሲስተማቲካሊ። የብላክ ማርኬቱ ራሱ ባንክ ነው ኢንፎርማል የሆነ ባንክ፣ መንግስት የሚያውቀው ደግሞ ባንክ አለ ማለት ነው። ባንክ መንግስት ጋር ስንሄድ አለ የለም ችግር አለ ብሎ ይነግረናል። ብላክ ማርኬቱ ጋር ስንሄድ ኖ አንባልም አለ ማለት ነው። which is maybe more than the government capacity ሊሆን ይችላል። እና እሱ ነገር
ምናልባት አቮይድ ያደርግለታል መንግስት እሱን ይቀንሳል ሙሉ በሙሉ ባያጠፋም በጣም ይቀንሳል ስለዚህ ዶላሩ ወደ መንግስት ይገባል መንግስት ኮንትሮል ማድረግ ይችላል ማለት ነው ቤዚካሊ ናሽናል ባንክ አላማው ሞኔታሪ ፖሊሲን ተጠቅሞ መንግስት ኢኮኖሚን ኮንትሮል ያደርጋል ነው ቱሎች አሉት ለምሳሌ ኤክስቼንጅ ሬትን በማስተካከል ኢኮኖሚን ኮንትሮል ማድረግ ይችላል መንግስት ቱል ስለሆነ ፖሊሲ ቱል ነው አንዱ ፖሊሲ ቱል ኢንተረስት ሬትን ቼንጅ በማድረግ አጀስት ማድረግ ኢኮኖሚን ኮንትሮል ማድረግ ይችላል መንግስት እነዚህ ኢንፎርማል ነገሮች ካሉ ግን ሞኔታሪ ፖሊሲን በመጠቀም ኢኮኖሚን ማኔጅ ማድረግ አይችልም መንግስት ሽባ ያደርገዋል ማለት ነው ምክንያቱም ኤክስቼንጅ ሬት መንግስት የሚያቀውና ብላክ ማርኬት ላይ ያለው የተለያየ ከሆነ በዛ ኤክስቼንጅ ሬት ቱል ኢኮኖሚን ኮንትሮል ማድረግ አይችልም መንግስት የገንዘብ ኖት ልዋጩ ህገወጥ የገንዘብ ዝውውርን ለመቆጣጠር ቢያግዝም ይህም የሆነው ግን የብር ስርጭቱ በወቅቱ ከተደረገና ቀድሞም በሚስጥር ተይዞ ከነበረ ነው ይላሉ መምህሩ አቶ ደረጀ። ይህ የገንዘብ ኖት ለውጥ መረጃው ቀድሞ ወጥቶ ከሆነ ግን ምናልባትም ቀድሞ ዝግጅት ተደርጎበት አሁንም ኢኮኖሚውን ጫና ውስጥ እንዳይከተው ስጋት አለኝ ብለዋል። በፍጥነት ወደ ብር መገባቱ ወደ እርምጃ መገባቱ ወደ ትራንስፌሽን ወደ መቀየሩ መገባቱ አድቫንቴጅ አለው። ቢቆይ ግን አደገኛ ነው ማለት ነው። ምክንያቱም መረጃ በቆየ ቁጥር መረጃ ሊክ ተደርጎ የሚቆይ ከሆነ ያው ኢንፎርማሊቲው ቶሎ ወደ ሌላ ኮራፕሽን የማመቻቸት ዳፍታቸው ሌላ የማዞር ነገር ይመጣል ስለዚህ በፍጥነት ቶሎ መቀየሩ የራሱ አድቫንቴጅ አለው ግን ጥንቃቄ መደረግ ያለበት ምንድነው ብሩ አዲስ ነው እንግዲህ አንዳንድ ኤጀንቶች በጣም ፋስት የሆኑ ሰዎች ሊኖሩ ይችላሉ ሲስተም ውስጥ ምክንያቱም ጋቨርንመንት ብቻ አይደለም ራን የሚያደርገው ኢኮኖሚውን በጣም ኢንፎርማል የሆነ ሲስተም አለ እነሱም ተመሳሳይ ብር ደሞ ፕሪንት አድርገው ሰዎቹ ገና አዲሱን ብር ሳይላመዱ ሌላ ተመሳሳይ ብር መጥቶ ደግሞ ፎርጅድ እንዳይረጭ እጅግ በጣም ጥንቃቄ ያስፈልጋል። ሁለተኛ እንግዲህ አርባን ኤሪያ ላይ ከተማ ላይ ብዙ ችግር የለም ሰው አዌርድ ነው ባንኮችም አሉ። ራቅ ያለ ቦታ ስንሄድ ወደ ሩላር ኤሪያ ስንሄድ ያለው ባንክ አክሰስ በጣም ጥቂት ነው። አንድ ወረዳ ላይ አንድ ባንክ ወይ ሁለት ባንክ ሊሆን ይችላል። እዛ አካባቢ ላይ ሰዎቹ ስለ አዲሱ ብር አዌርነስ የላቸውም ተመሳሳይ ብር መጥቶ ይሄን አዲሱ ብሎ እንዳይሸወዱ በጣም መረጃ መስጠትና አዌር ማድረግ ይጠይቃል እሱ። በገንዘብ ኖት መቀየር ወቅት ሊወሰዱ የሚገባቸውን ጥንቃቄዎች በተመለከተ ጥያቄ ያነሳንላቸው ባለሙያው ይህ የገንዘብ ለውጥ ሁሉንም አካላት በትብብር ሊሰሩበት ካልቻሉ ለቁጥጥር አዳጋች እንደሚሆን ይጠቅሳሉ። በተጨማሪም በብዛት የተከማቸ ሀብትን ወደ ቋሚ ንብረትነት ለመቀየር የማያስችል አሰራር ቢዘረጋም ይህ በትክክልና በኃላፊነት ካልተተገበረ አሁንም ለሙስና ተጋላጭ ሊሆን እንደሚችልም ይናገራሉ። ያከማቹትን ብር ወደ አሴት እንዳይቀይሩ ለተወሰነ ጊዜ ቆሟል ይሄ የመግዛትና የነገሮችን የመቀየር ቆሟል ይባላል። ይሄ ነገር የሚቆይ ከሆነ ሲስተማቲካል ሃንድል ካላረጉት በአፍ ነው እንጂ ቆሟል የተባለው ፕራክቲካሊ ሊሄድበት ይችላል ኢንፎርማሊ አሁንም ስቲል ምክንያቱም ይሄ ኮራፕሽን በጣም ሲስተማቲክ ስለሆነ የመቆሙ ድል በጣም አናሳ ነው ኢትስ ዲፊካልት ቱ ማኔጅ ኮንትሮል ስለዚህ እሱንም በጣም ታማኝ በሆነ ሲስተም እንዲመራ ካልሆነ አሁን ይቁም በቃ ተከልክሏል የተባለው ሁሉ ላይቆም ይችላል እሱም ኦፕን የሆነ ሲስተም ሊፈጥር ይችላል ይሄ ሲስተም ኢንፍሌሽን ሊያመጣ ይችላል አሁን ቅድም ለማለት እንደሞከርኩት ብላክ ማርኬት ላይ ያለው አሁን ሎካል ከረንሲውን ከጃቸው እንዲወጣ ይፈልጋሉ እንደዚህ ሆርድ ያደርጉ ሰዎች ከጃቸው እንዲወጣ የሚያርጉበት አንዱ መንገድ ቶሎ ወደ ዶላር የመቀየር ጉዳይ ነው ካገኙ አት ኤኒ ኮስት ይሄን ዶላር ማግኘት ይፈልጋሉ ፎሬን ከረንሲ ስለዚህ የኛ ካረንሲ በጣም ቺፕ በሆነ አማውንት ሊቀይሩ ይፈልጋሉ ለምሳሌ 50 ከሆነ 100ም ሊል ይችላል አንዱ ምክንያቱም ከጁ ላይ ያለውን ቶሎ ማውጣት የሚፈልገው ያ ማለት ኤክስቼንጅ ሬቱን ዲስቶርት አድርገው ማለት ነው መንግስት ነው የሚወስነው ኤክስቼንጅ ሬቱን እሱን ዲስቶርት የሚያደርግ ከሆነ በጣም ዲቫሉዌሽንን ያፋጥናል ማለት ነው ዲቫሉዌሽኑ ደግሞ የግድ ብላክ ማርኬቱ ዲስቶርት የሚያደርግ ከሆነ ናሽናል ባንክ አብሮ ነው የሚሄደው ምንም ጥያቄ የለው ስለዚህ እሱ የሚጨምር ከሆነ ዶላር ዲማንድ በጣም ስለሚጨምር እሱ ነገር ምን ያመጣል ዲቫሉዌሽን ምን ያመጣል ኢንፍሌሽነሪ ይሆናል ስቲል ምክንያቱም በዛ ውድ ዋጋ ገዝተው ነው ኢምፖርት የሚያደርጉበት ሰዎች በኋላ ላይ ስለዚህ እሱንም ጥንቃቄ ማድረግ ነው። በዚህ ወቅት የገንዘብ ቀየራ ባጭር ጊዜ መከወን ቢገባውም በተለይም ሰፊ ሀገር እንደመሆኑ በሁሉም አካባቢ በተባለው ጊዜ ለማዳረስ ሊከብድ ስለሚችል በፍጥነት መቀየር እንደሚያስፈልግና ምናልባትም ፎርጅድ ገንዘብ የሚሰሩ አካላት ሰዎችን እንዳያታልሉ ግንዛቤ መፍጠር ስራ መሰራት እንደሚገባውም ያነሳሉ። አሁን የብር ለውጡ ታሳቢ ተደርጎ ይሄን ለውጥ ያመጣል የተባለው በሙሉ ውጤታማ እንዲሆን የሚጠበቁ ነገሮች አሉ። መሟላት ያለባቸው ነገሮች ቅድም እንዳልኩት በጣም የመንግስት ኤጀንሲዎች government initiatives ብዙ ጊዜ ኢትዮጵያ ውስጥ የፖሊሲ ችግር የለም የጋይድላይን ችግር የለም
የለውስ ችግር የለም ሬጉሌሽኖች አሉ። ወደ ስራ መቀየሩ ነው ችግሩ። ከየት የመጣ ነው መሰለሽ? ኢትዮጵያ ውስጥ ያለው ኢንስቲትዩሽን በጣም ዊክ ነው። ወደ ስራ ለመቀየር አቅም የላቸው። አቅም ብቻ አይደለም ፍላጎት የላቸው ህጉን የመቀየር ማለት ነው። ስለዚህ ስትሮንግ የሆነ ኢንስቲትዩሽን ነፃ ሆኖ ነገር ግን ደግሞ ተጠያቂ የሆነ ኢንስቲትዩሽን ያስፈልጋል። ካልሆነ ናሽናል ባንክ ስር ቁጭ ብሎ ዶላር የሚነግዱ ሰዎች ይኖራሉ ማለት ነው። ስለዚህ ምን ይፈልጋል መሰለሽ? አካውንታብል የሆነ ኢንስቲትዩሽን ያስፈልጋል። ኢንስቲትዩሽኖች ደግሞ መናበብ አለባቸው። አንድ ኢንስቲትዩሽን ናሽናል ባንክ ብቻው መስራት አይችልም። ናሽናል ባንክ ከተለያዩ ስቴክሆልደር የሆኑ ጋቨርንመንት እና ነን ጋቨርንመንት፣ ለምሳሌ ናሽናል ባንክ ከኮመርሻል ባንኮች ጋር አብሮ ካልሰራ ይሄ ሲስተም ውጤታማ መሆን አይችልም። አታድርጉ ተባሉ ብቻ አይደለም ያደረጉት፣ የተባሉትን አካውንታብል ሆኖ በትክክል እንዲሰሩ ሞኒተሪንግ ያስፈልጋል። በጣም ቁጥጥር ያስፈልጋል፣ መከታተል ያስፈልጋል። ያ ካልሆነ ግን የተባለው ፖሊሲ ለውጥ ሞኒተሪ ፖሊሲ ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። ስለዚህ ምን ይፈልጋል? መናበብ፣ ኮኦርዲኔሽን ያስፈልጋል። መንግስት ኢንስቲትዩሽንስ መንግስት ኦነስት መሆን አለበት። ሰምታይምስ ብር አውጥተው እኮ ያልተደሰተ ግለሰብ ሊሆን ይችላል፣ ፖለቲካል እንትን ሊሆን ይችላል። ብሩን አውጥተው የሚያስቀምጥ ግለሰብ ሊኖር ይችላል፣ ባለሀብት ሊኖር ይችላል። ያ ሁሉ ትረስት መፍጠር የሚያስፈልግ ለሎንግ ራን ይሄ ሲስተም ጥሩ ሆኖ እንዲሄድ ሁሌ ቁጥጥር ስለማይቻል መነጋገርና ሲስተሙን ስቴቢላይዝ ማድረግ ይጠይቃል። ባለሙያው እንደሚናገሩት የብር ለውጡ የታሰበለትን ዓላማ እንዲመታ ሁሉም አካላት በጠንካራ አቋምና ተጠያቂነት እንዲሁም ሁሉም በመናበብ ሊሰራበት እንደሚገባ አሳስበዋል።